በጣም ማን ነው እድለኛው? እስኪ ተወዳጇ ዝነኛዋ አመለ ሸጋዋ ሰላም ተስፋዬ በዚህ ሳምንት መጀመሪያ ላይ የቀለበት ስነ ስርዓት ማድረጓን ይፋ አድርጋለች። የቀለበት ስነ ስርዓቱ ሲከናወን የተቀረጸ ቪዲዮዋን ለቃለች። ይሄ ቪዲዮ ምንም እንኳን ቀደም ብሎ የተከናወነ ቢሆንም ሰላም ሁኔታውን አሁን መረጃውን ለኢትዮፒካሊንክ በመግለጽና ቪዲዮውን በመልቀቅ ጀምራለች። በተለያዩ ፊልሞች ላይ በመሰራቸው በመታሳያቸው ብቃቶች ከፍተኛ ተወዳጅነትን በማግኘቷ የብዙዎችን ቀልብ የሳበችው ሰላም ተስፋዬ አሁን ከአማኑኤል ተስፋዬ ጋር የፍቅር ህይወት እንደጀመረች እንዳላት አማኑኤል ተስፋዬ ነው ስሙ? አዎ፣ ያባታቸው ስም ተመሳሳይ ነው። ከአማኑኤል ተስፋዬ ጋር ከ8 አመታት በፊት የፍቅር ህይወት እንደጀመሩና ከ8 አመት በፊት እንደሚተዋወቁ ሰላም ተስፋዬ የፍቅር ሂደታቸው ምን ያህል ጊዜ ሆናችሁ ተብላ ከኢትዮፒካሊንክ ስትጠየቅ ገልጻለች። አማኑኤል ተስፋዬ ጋር ለ8 አመታትም እንደቆዩ ገልጻለች። በመሃል ግን መራራቆች ተፈጥረው ግንኙነታቸው ለተወሰኑ ጊዜያቶች እንደተቋረጡ ሳትገልጽ አላለፈችም። ሰላም አማኑኤል ተስፋዬ የታወቀ ጎበዝ የፊልም ኤዲተር እንደሆነ አብረውት የሰሩ ባለሙያዎች ለኢትዮፒካሊንክ ገልጸዋል። መላክ የተባለ ፊልምን የአማኑኤል ተስፋዬ ወንድም እዚሁ ፊልም ላይ ሲተውን፣ አማኑኤል ተስፋዬ ደግሞ ይሄንን ፊልም ኤዲት በማድረግ ወደ ፊልም ስራ ውስጥ እንደገባ ይገልጻሉ። እነዚሁ አማኑኤል ተስፋዬ ወዳጆች ስለ አማኑኤል የስራ ሂደት ተጠይቀው ሲገልጹ፣ በዚያን ጊዜም ይሄ ቆይቷል፣ ይሄ ፊልም ከወጣ ሰላም ከ8 አመት በፊት ይሆነዋል ብለዋል ምንጮች ይህንን ሲገልጹ። ሰላም ተስፋዬም ደግሞ ወደ ፊልም የመጣችው በዚህን ጊዜ ስለሆነ በስራ ሂደት የመገናኘት የመቀራረብና አብሮ የመሆን አጋጣሚ ሳይፈጥርላቸው አልቀረም ሲሉ ይገልጻሉ። የሁለቱም ግንኙነቶች የሚያውቁ ጓደኞቻቸው ሲገልጹ የአማኑኤል ተስፋዬና የሰላም ተስፋዬ የፍቅር ግንኙነት ከተቋረጠ በኋላ አማኑኤል አሜሪካን ሀገር ስለነበረ ነበር የተቋረጠው። አሁን ግን ከቅርብ ጊዜ ወዲህ ጠቅሎ ወደዚህ በመምጣቱ የፍቅር ግንኙነታቸው ሊታደስ ችሏል ብለዋል እነዚህ የቅርብ ሰዎች። ሰላም ተስፋዬም ስለዚህ ሁኔታ ተጠይቃ አሁን አቋርጠን ነበረ፣ በኋላ ግን ተመልሶ መጥቶ ፍቅራችንን እንደገና ጀምረናል ስትል ማረጋገጫ ሰጥታለች። በቅርቡ ስለለቀቀችው ቪዲዮም ተጠይቃ የቆየ ነው የአግቢን ጥያቄ አቅርቦልኝ ነበረ፣ አሁን ደግሞ የቀለበት ስነ ስርዓት አድርገናል። በጣም በአጭር ጊዜ ውስጥ ሁኔታዎችን አመቻችተን ቦታዎችን መርጠን ወዳጅ ዘመዶቻችንን ነግረንና ጥሪ አስተላልፈን የሰርግ ስነ ስርዓታችንን እናከናውናለን ስትል ማረጋገጫ ሰጥታለች። የሰርግ ስነ ስርዓቱ የትና በምን መልኩ ልታከናውኑ አስባችኋል አልናት ለተወዳጁ አርቲስት ሰላም ተስፋዬ። ብዙም የተንዛዛ ነገር አይኖረውም፣ እንደ ማንኛውም ሰርግ ይሆናል። ሰርጉን ቦታ አልመረጥንለትም፣ አዲስ አበባ ላይ ግን እንደሚደረግ ማረጋገጫ ሰጣችኋለሁ ስትል ገልጻልናለች። ከአማኑኤል ተስፋዬ ጋር በአሁን ሰዓት በመልካም የፍቅር ግንኙነት ላይ ና ስለ ቀጣይ ህይወታቸው በማሰብ በመምከር ላይ ነው ያለሁት። ብዙም የሰርጉ ሁኔታ አያሳስበኝም ስትልም ገልጻልናለች። ግን እንደሚደረግ እርግጠኛ ነኝ ስትልም አክላለች። ተወዳጇ ና ዝነኛው አርቲስት ሰላም ተስፋዬ ስለዚህ ከአማኑኤል ተስፋዬ ጋር በቅርቡ የሰርግ ስነ ስርዓታቸውን ያከናውናሉ። በጣም ደስ ይላል። ሰላም ተስፋዬ የዛሬ 6 ቀን አካባቢ ነው አይ ሰይድ የስ እሺ ያልኩኝ ብላ የዳይመንድ ቀለበት የሚመስል ጣቷ ላይ አድርጋ ፎቶ አንስታ ኢንስታግራም ላይ ፖስት አድርጋ ነበረ። ስለዚህ በጣም ደስ ይላል። ሰርጋቸውም ደግሞ ቶሎ እንደሚሆን ተስፋ እናደርጋለን። መልካም ጋብቻ እንመኛለን ከወዲሁ። ሙስታዋቂ ኢትዮፒካሊንክ አድማጮቻችን ተመልሰናል። የሙስታዋቂ ቁጥር 3 ወሬ ነው የሚከተለው። አዎ፣ በሳውዲ አረቢያ እስር ላይ በሚገኙት ሼክ መሐመድ አላሙዲ ዙሪያ ምን አዲስ ነገር አለ? ያሰባሰባቸው መረጃዎች አሉ። ሙስታዋቂያችን ተጠርጣሪዎች ውስጥ ጉዳይ ምን ደረሰ? እንግዲህ አዲስ ነገር ካለን ስማ። በጣም ጥሩ። ሳውዲ አረቢያ በጸረ ሙስና ዘመቻ እያካሄድኩ ነው በሚል ጥቅምት 25 ቀን ሌሊት በሳውዲ አረቢያ በቁጥጥር ስር
ባለሀብቶችንና የቀድሞ ባለስልጣናቶቿን በቁጥጥር ስር አውላለች። በቁጥጥር ስር የዋሉ ተጠርጣሪዎች ቁጥራቸው እየጨመረ ሲሆን ከልዑላንና ከባለሀብቶች በተጨማሪ ሚኒስትሮች፣ የቀድሞ ወታደራዊ ኃላፊዎች ይገኙበታል። የአልጋውራሹ እነኚህን ሙስና ፈጽመዋል ያሏቸውን ባለሀብቶች ሐሙስ ዕለት ከመታሰራቸው በፊት ያለው ሐሙስ ቀን ስብሰባ አለ ብለው ከጠሯቸውና ከያሉበት ወደ ሳውዲ እንዲመጡ ካደረጉ በኋላ ሁሉም ተሰባስበው ከገቡ በኋላ ቅዳሜ ሌሊት ላይ በኢትዮጵያን ሰዓት አቆጣጠር ከምሽቱ 6 ሰዓት አካባቢ በቁጥጥር ስር ማዋል ጀምረዋል። በአልጋውራሹ ልዑል መሐመድ ቢን ሳልማን ለ16 ቀን ያህል በታዋቂው ሪትስ ሆቴል በቁጥጥር ስር ከዋሉት ቢሊዮነሮች በሙሉ የባንክ ሂሳባቸው የታገደና በሳውዲ የሚገኘው ንብረታቸውም እንዳይንቀሳቀስ እንዲታገድ አድርገዋል። አልጋውራሹ ሉሉ ከነዚህ ባለሀብቶች ንብረት በተጨማሪ የባንክ ሂሳብና ንብረታቸውን በሌላ ሀገር ወይንም እዛው ያላቸውን እንዲናገሩ ምርመራ እያደረጉባቸው ሲሆን ምርመራው ማሰቃየትና ግርፋት አለበት እያሉ የምዕራባውያን መገናኛ ብዙሃን ከትናንት ጀምሮ በስፋት እየዘገቡ ይገኛሉ። ትናንት ረፋድ ላይ ከሰዓት ላይ ደግሞ በቀዳሚነት ፋይናንሻል ታይምስ ይዞት የወጣው መረጃ አለ። የፋይናንሻል ታይምስን መረጃ ሌሎች የምዕራባውያን መረጃ ሚዲያዎች እየተቀባበሉት በስፋት እየዘገቡት ይገኛሉ። እንደ ፋይናንሻል ታይምስ ዘገባ ወይንም እንዳወጣው መረጃ እንደሚለው ከሆነ የሳውዲ መንግስት ላሰራቸው ልዑላንና ባለሀብቶች የመደራደሪያ ሀሳብ እንዳቀረበና ይህንን የመደራደሪያ ሀሳቡን እነሱ እውን የሚያደርጉለት የሚቀበሉት ከሆነ ወደ ቤታቸው መሄድ ይችላሉ ይላል የጋዜጣው ዘገባ። ይሄም የመደራደሪያ ሀሳብ እያንዳንዱ ባለሀብት ካላቸው ንብረት 70% ለመንግስት ከሰጡ ወይም ለሳውዲ መንግስት ከመለሱ ወደ ቤታችሁ መሄድ ትችላላችሁ ብለዋቸዋል። ጋዜጣው ይህንን የተባሉ አንድ ሰውን በማኝነት ጠቅሷል። ሼህ መሐመድ ጉዳይም ከዚሁ ጋር ተመሳሳይ ነው። እንደሚታወቀው ታላቁ ባለሀብት ኢትዮጵያው ባለሀብት ሼህ መሐመድ ጉዳይ በኢትዮጵያ ውስጥ 50,000 ያህል ሰራተኞች ያሏቸው ሲሆን ከነዚህ ሰራተኞቻቸው በተጨማሪ ትልልቅ ድርጅቶችን የሚያስተዳድሩ ናቸው። ባለሀብቱ በታሰሩት በነበሩት የመጀመሪያዎቹ ቀናቶች ላይ ከሶስት እስከ አራት በነበሩት ቀናቶች ላይ የእጃቸው ስልክ እንደሚሰራና ከቤተሰብ ጋር የሚገናኙ እንደነበረ ምንጮች ለኢትዮጵያ ሊንክ ገልጸዋል። የእጃቸው ስልክ ከተዘጋ በኋላ ደግሞ በዛው በሆቴሉ ስልክ ከወንድማቸው ጋር ይገናኙ እንደነበር ለማወቅ ችለናል። ከዛ በኋላ ግን ከማንኛውም ቤተሰብ ጋር ሊገናኙ አልቻሉም። የባለሀብቱ ወዳጆችና ቤተሰቦች ወደ ሳውዲ ቢያመሩም እስካሁን ሊያገኟቸውና ሊያናግሯቸው አልቻሉም። ካነጋገሯቸው ሰዎች ኢትዮጵያ ሊንክ እንዳገኘው መረጃ ከሆነ በመልካም ጤንነት ላይ እንደሆኑና ዶክተራቸውም አብሯቸው እንዳለ ጤንነታቸውን እየተከታተለ እንደሆነ ይገልጻሉ። የውጭ ጉዳይ ሚኒስትር ሰዎችንም እነዚሁ ባለሀብት ወዳጆች መንግስት ጣልቃ የኢትዮጵያ መንግስት መሳቸው ኢትዮጵያ ላይ ከፍተኛ መዋለ ንዋይ እንደማፍሰሳቸውና በርካታ ሺህ ሰራተኞችን እንደመቅጠራቸው መጠን መንግስት ጣልቃ እንዲገባ ጠይቀዋል። ከውጭ ጉዳይ ሚኒስትር ግን የተሰጣቸው ምላሽ ጉዳዩ ከተፈጠረበት ጊዜ ጀምሮ የኢትዮጵያ መንግስት በንቃት እየተከታተለና የሚመለከታቸው አካላትንም የሳውዲ ውጭ ጉዳይ ሚኒስትርንም እያነጋገረ እንደሆነ ገልጾላቸዋል። እዛ የሚገኘው ኤምባሲም ወይም ቆንስላም ይህንን ጉዳይ እየተከታተለ በእግር በእግር እየተከታተለ መረጃ ያደርሰናል ሲሉ ገልጸዋል። በአጠቃላይ ግን ትናንትናና ከዚህ በፊት የወጡት መረጃዎችን ይመስላሉ። በተለይ ትናንት ይሄ መረጃ ከወጣ በኋላ የባለሀብቶቹ ወይም የተጠርጣሪዎቹ ምላሽ ምን እንደሆነ እስካሁን ሰዓት ድረስ አልተገለጸም።